የሰላም የደስታ እንዲሁም ሰዎች ፈጣሪያቸውን የሚያመሰግኑበት የኢሬቻ በዓል የተጣላ የሚታረቅበት ህዝቡ ከጨለማ ወደ ብርሃን የሚሸጋገርበት በዓል ነው። በርካታ ሰዎች በሆራ ፊንፊኔና ሆራ ሀርሰዴ የተሳተፉበት የኢሬቻ በዓል ያለምንም የጸጥታ ችግር በሰላም መጠናቀቁን የኦሮሚያ ክልል ርዕሰ መስተዳደር ተናግረዋል። ይሄ በዓል ደምቆ አምሮ በሙሉ ሁኔታ እንዲከበር እንዲታይ ስለተደረገ እና በዚህ ሂደት ውስጥ እጅግ ብዙ ፍላጎትና የተወሳሰበ ሙከራዎች ቢኖሩም በተሰሩ ስራዎች በእግዚአብሔር እርዳታ ተሳክቷል። ስለዚህ ሁላችንም እንኳን ደስ አለን ማለት እወዳለሁ። የኢትዮጵያ አጠቃላይ የጸጥታ ኃይል በአንድነትና በተናበበ መንገድ ቴክኖሎጂን በመጠቀም የሰራው ስራ ሀገርን ያኮራ የኢሬቻ በዓልንም በደመቀ መልኩ እንዲከበር ያስቻለ ነው። ሙያዊ ስነ ምግባርን በተከተለ መልኩ የጸጥታ ኃይሉ የሰራው ስራ በዓሉ በሰላም እንዲጠናቀቅ አስችሏልም ያሉት ርዕሰ መስተዳደሩ ምስጋናም አቅርበዋል። የኢትዮጵያ ጸጥታ ኃይል ምን ላይ እንደደረሰ የሚያሳይ ነው። ባለፈው መስቀል አይታችኋል። በጣም የሚደንቅ በዓል ነው የተከበረው በሁሉም የኢትዮጵያ አካባቢዎች። በተለየ መንገድ ደግሞ እዚህ አዲስ አበባ በተለየ መንገድ ነው የተከበረው። በተከበረበት ቦታ በጣም እጅግ ፍጹም ሰላማዊ እንዲሆን ጸጥታ ኃይሉ አስደናቂ ስራ ሰርቷል። በኢሬቻ በዓል ላይም በሆራ ሀርሰዴም በሆራ ፊንፊኔም አስደናቂ ስራ ነው ጸጥታ ኃይሉ የሰራው። ምን ደረጃ ላይ እንደደረሰ የቴክኖሎጂ አቅሙ፣ የአመራር ብቃቱ፣ የኃይል ስምሪት ብቃቱ ምን ደረጃ እንደደረሰ ትልቅ ማሳያ ነው። ይሄ የኢትዮጵያን አጠቃላይ ጸጥታ ኃይል ግንባታ ወደ ምን ደረጃ እያደገ እንዳለ የሚያሳይና የሚገልጽ ስለሆነ ለዚህ ያለኝን አድናቆት ደጋግሜ መግለጽ እፈልጋለሁ። አዲስ አበባ ውስጥ የኢሬቻ በዓል ባለፉት 4 ዓመታት ነው መከበር የጀመረው። ይህም ከዓመት ዓመት እየደመቀ መምጣቱን ርዕሰ መስተዳድሩ ሲያነሱ የአዲስ አበባ ከተማ አስተዳደር በዓሉ በደመቀ መልኩ እንዲከበር በማድረጉ ምስጋና አቅርበዋል። የአዲስ አበባና የቢሾፍቱ ከተማ ነዋሪዎች በዓሉ የሚደረግበትን ቦታ ከማጽዳት ጀምሮ የሰሩት ስራ በዓሉን ያደመቀ ነበር። የአዲስ አበባና የቢሾፍቱ ከተማ ነዋሪ ይህን ሁሉ ህዝብ ራሱም ኢሬቻው ላይ ይሳተፋል። ኢሬቻው ላይ መሳተፍ ብቻ ሳይሆን ከተለያየ አካባቢ ከኢትዮጵያ ከውጭ የሚመጡትን ሰዎች ተሳታፊዎችንም ደግሞ ተቀብሎ ያስተናግዳል። በዚህ ረገድ ሁለቱም ከተማ ህዝቦች በጣም በሚገርም ሁኔታ በተቀናጀ መልኩ ወጥቶ በመቀበል የሚበላ የሚጠጣ በማቅረብ በተደራጀ መልኩ እንዲያምር በማድረግ የኢሬቻ አካባቢዎችን በማጽዳት በማዘጋጀት በጣም ህዝቡ አስደናቂ ስራ ሰርቷል። ስለዚህ እነሱንም በጣም እጅግ በጣም ማመስገን እፈልጋለሁ። ኢትዮጵያችን ከፍ ልትል የምትችለው በውስጡ የያዘቻቸውን ሁሉ ባህልና እሴቶችን በእኩልነት ከፍ ማድረግ ስንችል ነው። የጠላቶቻችን ፍላጎት አንድነታችንን በመሸርሸር እንደ ሀገር የሚያቆመን መሰረት እንዳይኖረን ነው። ይህንን ፍላጎት ማክሸፍ የምንችለው ደግሞ አንድነታችንን በሚያጠናክሩ ጉዳዮች ላይ በጋራ መቆም ስንችል ነው ብለዋል። መሰረት ያሌለው ህዝብ ምንም ሊሆን አይችልም። ታሪክ የሌለው መሰረት የሌለው ህዝብ ወደፊት መሄድ አይችልም። መሰረት ያለው ህዝብ ዛሬውን በአግባቡ መምራት ይችላል። ነገውን ደግሞ ትክክለኛ ራዕይ አስቀምጦ ወደፊት መራመድ ይችላል። መሰረቱን የረሳ ህዝብ ግን የትም ሊደርስ አይችልም። የኢትዮጵያ ውስጥ ያሉት የሁሉም ብሔር ብሔረሰብ ባህል፣ ቋንቋ፣ ታሪክ በደንብ ወጥቶ መሰረቱ በደንብ የተደላደለ ማድረግ ማለት የኢትዮጵያን መሰረት ማደላደል ማለት ነው። ኢሬቻ ትልቅ የኢኮኖሚ መነቃቃትን እየፈጠረ ነው። ከዚህ ባሻገር ደግሞ ለሀገር ውስጥ ቱሪዝም ማደግ እያደረገ ያለው አስተዋጽኦ የሚናቅ አይደለም። በዓሉ ከባህላዊ ትስስሩ በተጨማሪ ኢኮኖሚያዊ ትስስር እየፈጠረ ነው። በተሰራው ጠንካራ ስራ በዓሉን ለማወክ የነበረውን ፍላጎት እንዳይሳካ ማድረግ ስለመቻሉም ተናግረዋል። የዛሬ 5 ዓመት 6 ዓመት ሆራ ሀርሰዴ ላይ ምን እንደተፈጸመ ሁሉም ኢትዮጵያዊ ያስታውሳል። ምን አይነት አሰቃቂ ተግባር እንደተፈጸመ ያን ሁሉ አልፈን አሁን በእንደዚህ አይነት ፍጹም ሰላም እያከበር ያኔ ይህንን መፍት የከለከሉ ሰዎች ይህንን ግድያ የፈጸሙ ሰዎች ደግሞ ዛሬ የፖለቲካ መጠቀሚያ ማድረግ ይፈልጋሉ። በዚህ ሸኔን አሰማርተው ኢሬቻን ለማስበጥበጥ የራሳቸውን ኃይል አሰማርተው ኢሬቻን አስበጥብጠው ያንን ከዚህ በፊት ያደረጉትን ግድያ ለመድገም ይፈልጋሉ። በሌላ መንገድ ደግሞ እንኳን አደረሳችሁ ይሉናል። እነሱ የፈለጉት ለሞት ነው፣ ለግጭት ነው፣ ለአፍረት ነበረ። ያ አልተሳካም። የሰላም የደስታ የክብር ሆኖ አልፏል። በዓሉን በማስተዋወቅና ለዓለም እንዲደርስ በማድረግ ትልቅ ሚና የተጫወቱት ሚዲያዎች ናቸው ያሉት ርዕሰ መስተዳድሩ ለዚህም የላቀ ምስጋናዬን ማቅረብ እፈልጋለሁ ብለዋል።